ትላንትና የሊግ ጨዋታዎች ሁለት ጨዋታዎች በጣሊያንና በእንግሊዝ ተደርገው ነበር። አርሰናል ማሸነፍ ችሏል። በተለይ ካርሰናል ጋር በተያዘ ብዙ የሚነሱ ነጥቦች አሉ። ሰፋ ያለ ጊዜያችንን እንወስዳለን። ከዛው ጨማሪ ኢንተር ሚላንም ትላንትና ጨዋታውን አድርጎ ማሸነፍ ችሏል። የሴሪያ መሪነቱን በእጅጉ ማስፋት የቻለበትን ውጤት ነው ማስመዝገብ የቻለው። በአውሮፓ ቻምፒየንስ ሊግ የመልስ ጨዋታዎች ከዛሬ ምሽት ጀምሮ ይደረጋሉ። ዛሬ ምሽት ሁለት ጨዋታዎች አሉ፣ ነገ ሁለት፣ ከዛ በተጨማሪ በቀጣይ ሳምንት ደግሞ እንዲህ ያለ ሁለት ጨዋታዎች ተደርገው ይጠናቀቃሉ። የመልስ ጨዋታዎች ናቸው። ከአውሮፓ ቻምፒየንስ ሊግ የመልስ ጨዋታዎች ጋር በተያያዘ ዛሬ ባየር ሙኒክ እና እንዲሁ ቶማስ ቱሄል ወሳኙ መርሃ ግብር ያከናውናሉ። ከላዚዮ ጋር የሚደረገው ጨዋታ ይጠበቃል። እንዲሁ ፒኤስጂም ሪያል ሶሴዳድን የሚገጥምበት ጨዋታ ይጠበቃል። እሱን በስፋት እየተመለከትን እንቆያለን። ከአጫጭር ዜናዎች ጋር በተያያዘ ከጁድ ቤሊንጋም የቀይ ካርድ ጋር በተያያዘ በሪያል ማድሪድ በኩል ያሉ ጉዳዮች እናነሳለን። ሌሎች በርከት ያሉ መረጃዎችንም ይዘናል። ከዚሁ አጫጭር ጉዳዮች እንደ ሰዓታችን እያየን የምንመለስባቸው ነው የሚሆኑ። አድማጮችም ሀሳባቸው ሊያካፍሉን ጥያቄዎቻቸው ነው ሊልኩልን ይችላሉ። ትናንትና በእንግሊዝ ፕሪሚየር ሊግ የ7ኛ ሳምንት ጨዋታ አርሰናል ያደረገው ጨዋታ ነበረ። ሼፊልድ ዩናይትድን የገጠመበት ጨዋታ ሲጠበቅ ነበረ። ከጨዋታው ጋር በተያያዘ በርከት ያሉ የሚነሱ ነጥቦች አሉ። አርሰናል አጠቃላይ 6-0 በሆነ ውጤት ማሸነፍ ችሏል። በጨዋታው መግቢያ ደቂቃዎች ላይ ብቻ እስከ 25ኛው ደቂቃ ላይ 4-0 ሲመራ ነበር። ማርቲን ኦዴጋርድ 5ኛው ደቂቃ ላይ አርሰናልን ቀዳሚ ያደረገ ጀረድ ቦግል 13ኛው ደቂቃ ላይ በራሱ ግብ ላይ አስቆጥሮ አርሰናል 2-0 መራ። ጋብሪኤል ማርቲኔሊ፣ ካያቨርስ ሌሎችን የአርሰናል ግቦች አስቆጠሩ ናቸው። ከዛ በኋላ 39ኛው ደቂቃ ላይ ዴክላን ራይስ ግብ አስቆጥሮ ወደ ረፍት 5-0 እየመራ አርሰናል ወጥቶ ነበረ። ከረፍት መልስ ቤን ዋይት ሌላ ግብ አስቆጥሮ 58ኛው ደቂቃ ላይ አርሰናል የጨዋታ ልዩነቱን ወደ 6-0 በማድረግ ከዛ በኋላ በርከት ያሉ ተጫዋቾችን የተጠቀመበት ከጉዳት የተመለሱ እነ ቶማስ ፓርቴ፣ ፋቪዮ ቬራ አይነት ተጫዋቾች ወደ ሜዳ ገብተው ጨዋታቸውን ማድረግ ችሏል። በአጠቃላይ 6-0 በሆነ ውጤት በአርሰናል አሸናፊነት ተጠናቋል ጨዋታው። ከዚህ ጋር በተያያዘ ሁለቱ ቡድኖች በውድድር አመቱ በመልሱ በመጀመሪያው ጨዋታ አርሰናል ኤምሬትስ ላይ 5-0 አሸንፎ ነበር። አሁን 6-0 አሸነፈ። በአጠቃላይ 11-0 ሼፊልድ ዩናይትድን ማሸነፍ ችሏል። 31 ግቦችን በቅርብ ጨዋታዎች ላይ አርሰናል ወይም የፈረንጆቹ አዲስ አመት ከገባ ጀምሮ ማስቆጠር ችሏል። ማንቸስተር ዩናይትድን ስናነጻጽረው በአጠቃላይ በውድድር አመቱ በሙሉ 37 ግቦችን ያስቆጠረው ከዩናይትድ ጋር እንኳን በጣም ልዩነቱ በጣም ሰፊ እንደሆነ የሚያሳይ ነው። በአርሰናል በኩል እነ ቡካዮ ሳካ፣ ጋብሪኤል ማርቲኔሊ እንዲሁም ማርቲን ኦዴጋርድ፣ ደክላን ራይስ ና ካያቨርስ 10 በላይ የግብ ተሳትፎ አላቸው። በውድድር አመቱ በጣም በርከት ያሉ ተጫዋቾች በዚህ ደረጃ ማሳተፍ ችሏል። በፕሪሚየር ሊጉ በእንግሊዝ ፕሪሚየር ሊግ ታሪክም 3 ተከታታይ ከሜዳ ውጭ ያደረጋቸውን ጨዋታዎች አርሰናል 5 እና ከዛ በላይ ግቦችን እያስቆጠረ አሸንፏል። ዌስትሃም ላይ 6 አስቆጥሯል። በርንሊን 5-0 አሸንፏል። ትናንትና ምሽት ደግሞ ሼፊልድ ዩናይትድን 6-0 ማሸነፍ ችሏል። ስለዚህ በአጠቃላይ በእነዚህ ጨዋታዎች 17 ግቦችን አስቆጥሮ አንድም ግብ አልተቆጠረበትም። እነዚህ ጨዋታዎች ደግሞ ከሜዳ ውጭ ያደረጋቸው ጨዋታዎች ናቸው። ስለ ቡድኑ ብዙ የሚነግረን ነገር አለ። በውድድር አመቱ አርሰናል በእንግሊዝ ፕሪሚየር ሊግ ላይ 68 ግቦችን አስቆጥሯል። ይህ ማለት ደግሞ በፕሪሚየር ሊጉ ብዙ ግቦችን ያስቆጠረው ቡድን ያደርጓል። ሌሎቹ ተከታዮቹ ሊቨርፑል ለምሳሌ 64 ግቦች አለው። ከዛ በተጨማሪ ማንቸስተር ሲቲ 62 ግቦችን አስቆጥሯል። በፕሪሚየር ሊጉ ላይ በጨዋታ ላይ ግብ ሳይቆጠርበት በመውጣት አርሰናል ቀዳሚው ነው። በአጠቃላይ 11 ጨዋታዎች ላይ ግብ ሳይቆጠርበት ወጥቷል። በእንግሊዝ ፕሪሚየር ሊግ ደግሞ ጥቂት ግቦችን ያስተናገደ ቡድን ነው። ከዛ በተጨማሪ ለግብ ኢላማቸውን የጠበቁ ጥቂት ሙከራዎችን ያስተናገደ ቡድን ነው። እነዚህ መለኪያዎች በማጥቃቱም በመከላከሉም ቡድኑ ምን ያክል ዘንድሮ በጣም ጥሩ የውድድር ጊዜ ላይ እንዳለ የሚያሳዩ እንደሆኑ መናገር ይቻላል። ቁጥሮቹ በራሳቸው ይናገራሉ። ጎሎችን እያዘነበ ይገኛል ማለት ይቻላል። በአጠቃላይ በቅርብ ጨዋታዎች ብቻ ያለፉት 7 ጨዋታዎችን ስንመለከት 31 ግቦችን አስቆጥሮ 3 ግብ ብቻ ነው የተቆጠረበት። ይህም ማንቸስተር ሲቲ በቅርብ ዓመታት ላይ ካስቆጠራቸው ግቦች ከአርሰናል ጋር ስናነጻጽረው ሪከርዱ የተያዘው በማንቸስተር ሲቲ ነበረ። በርከት ያሉ ግቦችን በማስቆጠር 2017-18 የውድድር ዘመን ላይ ማንቸስተር ሲቲ 28 ግቦችን አስቆጥሮ ነበረ። አሁን ግን ከአርሰናል ጋር በተያዘ በአጠቃላይ በዚህኛው የውድድር ዘመን ላይ እንዲሁ በ7 ተከታታይ ጨዋታዎች ላይ 31 ግቦችን በማስቆጠር ጥሩ ጊዜን ጥሩ ቡድንን እንደተገነባም በአርሰናል ቤት እያሳየ ይገኛል። ዳቪድ ራያ 9
ጨዋታዎች ላይ ግብ ሳይቆጠርበት ወጥቷል። ይም ከግብ ጠባቂው ጋር በተያዘው ዳርሳል ከመጣ ወዲህ በርግጥ የፕሪሚየር ሊጉ የመጀመሪያ ጨዋታዎች ላይ ዳቪድ ራያ እየተሰለፈ አልነበረም። በአንዳንድ ጨዋታዎች ላይ ለምሳሌ ከመጣበት ከብሬንትፎርድ ጋር ጨዋታዎችን ማድረግ አይችልም። በእነዚህ ጨዋታዎች ላይ ዳቪድ ራያ በተቀያሪ ወንበር ላይ መቀመጥ አይችልም ነበር፣ ምክንያቱም በውሰት ውል አርሰናልን መቀላቀሉን ተከትሎ። እነዚህ ያላደረጋቸው ጨዋታዎች አሉ። ነገር ግን እነዚህን ጨዋታዎች አውጥተን እንኳን በዘጠኝ ጨዋታዎች ላይ ግብ ሳይቆጠርበት ወጥቷል። ይህም በፕሪሚየር ሊጉ ቀዳሚው ግብ ጠባቂ ያደርጓል። በጣም ከትናንትና ከተመለከትኳቸው ቁጥሮች መካከል በጣም ብዙ ነገር የሚነግረን ስለ ጨዋታውን ብዙ የአይል ሚዛኑ በሁለቱ ቡድኖች መካከል ልዩነቱ ሰፊ እንደነበረ የሚያሳይ አንድ ቁጥር አለ። ይህም የዊሊያም ሳሊባ ቁጥር ነው። ዊሊያም ሳሊባ 169 ኳሶችን በጨዋታው ላይ ነክቷል። ከነዚህ 169 ኳሶች መካከል ደግሞ ሼፊልድ ዩናይትድን ስናነጻጽር እንደ ቡድን በአጠቃላይ በ90 ደቂቃ ሼፊልድ ዩናይትድ 142 ኳሶችን ብቻ ነው የነካው። በጣም ጥሩ ቡድን እንደሆነ ትናንትና ተመልክተናል። ሌላኛው ጨዋታ ኢንተር ሚላንን ከጄኖዋ ያገናኘ ጨዋታ ነው። ኢንተር ሚላን 2-1 በሆነ ውጤት ማሸነፍ ችሏል። ክርስቲያን ናሳሊኒ በ30ኛው ደቂቃ ላይ ቀዳሚ አድርጓቸው ነበረ። አሌክሲስ ሳንቼዝ ያቀበለውን ኳስ ወደ ግብነት ቀይሮ ከዛ በኋላ አሌክሲስ ሳንቼዝ 38ኛው ደቂቃ ላይ በፍጹም ቅጣት ምት ግብ አስቆጥሮ 2-0 እየመራ ነበረ። ነገር ግን ቫስኩዌስ 54ኛው ደቂቃ ላይ ለጄኖዋ ግብ አስቆጥሯል። በአጠቃላይ ግን ኢንተር ሚላን 2-1 በሆነ ውጤት ማሸነፍ ችሏል። ሴሪያውንም በ72 ነጥብ መምራት ጀምሯል። ዩቬንቱስ የነጥብ ልዩነቱን ስንመለከት ከሁለቱ ቡድኖች 15 ደርሷል። ዩቬንቱስ 57 ነጥቦች አሉት። ኤሲ ሚላን 56 አለው። ዘንድሮ ሴሪያው የኢንተር ሚላን ይመስላል። ልዩነቱ በጣም ሰፍቷል። ትናንትና ኦሳሱናና ዲፖርቲቭ አላቬስ በስፔን ላ ሊጋ አንድ ጨዋታ አከናውነው ነበረ። ኦሳሱና 1-0 በሆነ ውጤት ማሸነፍ ችሏል። ሄርናንዶ ብቸኛዋን ግብ 45ኛው ደቂቃ የመጀመሪያው አጋማሽ መጠናቀቂያ ላይ ያስቆጠረ ተጫዋች ነው። ዛሬ የሚደረጉ ጨዋታዎችን እንመልከት። ከትናንትና ጨዋታዎች ጋር በተያያዘ ግን በኤዥያ ቻምፒየንስ ሊግ አልናስር ወይም ክርስቲያኖ ሮላንዶ ያለበት ቡድን በአላይን በዩናይትድ አረብ ኤምሬትሱ ቡድን 1-0 ተሸንፏል። በእርግጥ ከሜዳ ውጭ የተደረገ ጨዋታ ነው። የመልሱ ጨዋታ ደግሞ በቀጣይ ሳምንት መግቢያ ላይ ይደረጋል። በአልናስር ሜዳ በሳውዲ የሚደረገው ጨዋታ ይጠበቃል። ትናንትና ግን አልናስር 1-0 ተሸንፏል። ከዚሁ ጋር በተያያዘ ወደ አውሮፓ ቻምፒየንስ ሊግ ጨዋታዎች እንለፍና ዛሬ የሚደረጉ ሁለት መርሃ ግብሮች አሉ። ምሽት 5 ሰዓት ላይ በተመሳሳይ ሰዓት ጨዋታዎቹ ይደረጋሉ። ባየር ሙኒክ ከላዚዮ፣ ሪያል ሶሴዳድ ከፓሪስ ሰን ጀርመን የሚያደርጓቸው ጨዋታዎች በስፋት ይጠበቃሉ። ስለ ባየር ሙኒክ የውድድር ዘመን ብዙ መናገር ይቻላል። ስለ ቶማስ ቱሄልም ብዙ ማንሳት ይቻላል። የመጀመሪያውን ዙር ጨዋታ ላዚዮ 1-0 በሜዳው ማሸነፍ ችሏል። በስታዲዮ ኦሎምፒኮ ጣሊያን ላይ የተደረገ ጨዋታ ነበረ። በዚህ ጨዋታ ላይ በርከት ያሉ ነጥቦችን እየተመለከተን እንቆያለን። ከሙኒክ ጋር በተያያዘ በውድድር አመቱ ላይ ያለበት ውጤትን ስንመለከት ያለመደው ቦታ ላይ እንደተገኘ ማንሳት ይቻላል። ከሊቨርኩሰን የውድድር አመቱ 11 ጨዋታዎች በቡንደስሊጋው የቀሩ 10 ነጥብ ርቀት ላይ ይገኛል። ከዛ በተጨማሪ ዘንድሮ ዋንጫውን ቢያነሳ ለ12ኛ ተከታታይ ጊዜ የጀርመን ቡንደስሊጋን ማንሳት ይችል ነበር። ነገር ግን ያንን ማሳካት አልቻለም። ህዳሮ ላይ ለምሳሌ በ3ኛ ዲቪዚየን ቡድን በጀርመን ዋንጫ ተሸንፏል። ሊዮን ኮርቴስ ጋር አንድ አገላለጽ ሲጠቀም ሰምተነው እናውቃለን። ሆረር ወይም አስፈሪ ፊልምን የማያልቅ አስፈሪ ፊልምን ለመመልከት ማለት ነው የባየር ሙኒክ የውድድር ዘመን ስንመለከት በሚል የገለጹ አለ። ቶማስ ቱሄል በውድድር አመቱ መጨረሻ በእርግጥ ክለቡ እንደሚለቁ አስቀድሞ ተነግሯል። 24 በመቶ በጨዋታ ያደረጓቸውን ጨዋታዎች በባየርን አሰልጣኝነታቸው ተሸንፏል። ይህም ደግሞ ከ2000 በቅርብ አመታት የተመለከትናቸው የባየርን አሰልጣኞች ስናነጻጽረው በጣም የወረደው ወይም የመጨረሻ ደረጃ የሚባለው ነው። ከ1991-92 ሶረን ለርቢ የባየር ሙኒክ አሰልጣኝ በነበሩበት ጊዜ 41 በመቶ ጨዋታዎቻቸውን ተሸንፎ ነበር። ቶማስ ቱሄል እንግዲህ ከዛ በኋላ በጣም ትልቁን ወይም ብዙ ጨዋታዎችን የሚሸነፈውን ባየር ሙኒክ ገንብተዋል ማለት ይቻላል። ከሊቫናል የ2009-2011 ድረስ የነበረው ቡድን አንጻር ስንመለከተው ደግሞ ሊቫናል 61 በመቶ ጨዋታዎችን ያሸንፉ ነበረ። ከዛ በኋላ የቶማስ ቱሄል ቡድን ስንመለከተው 63 በመቶ ነው። የሉዊስ ቫናልን ቡድን ብቻ ነው ሲበልጥ የምናየው። በዚህም በቶማስ ቱሄል ስር ባየር ሙኒክ ብዙ እየተቸገረ እንዳለ ማንሳት ይቻላል። ሌላኛው ከሙኒክ ጋር በተያያዘ ሊነሳ የሚችለው መልበሻ ቤቱ ብዙ እንዳልተረጋጋ ነው። ካርሎ አንቸሎቲ የቡንደስሊጋውን ዋንጫ አንስተዋል በእርግጥ። ነገር ግን በነበሩበት ጊዜ ላይ በጣም ሲቸገሩ እንደተመለከት ናቸው እናውቃለን። ከዛ በኋላ ውድድር አመቱ ሁለት የውድድር ዘመን እንኳን በክለቡ መቆየት ያልቻሉበትን ጊዜ እናስታውሳለን። ሌላኛው እንግሊዛዊ አጥቂ ሀሪኬንን በተመለከተ ወደ ሙኒክ ከሄደ በኋላ ከ100 ሚሊዮን ዩሮ በላይ ተከፍሎበታል። በእንግሊዝ የእንግሊዝ ብሔራዊ ቡድን የምን ጊዜም ከፍተኛ ግብ አስቆጣሪ ነው። 62 ግቦች አሉት በ2018 የዓለም እግር ኳስ ዋንጫ ላይ
የአርማንጮ ካፕቴን ግባስ ቆጣሪ ሆኖ ማጣናቀቅ ይችላል ነገር ግን በቤሬ ቡድን በክለብም ደረጃውን ትልቅ ዋንጫ ማንሳካት አልቻለም 30 አመቱ ላይ ይገኛል ዘንድሮ በርግጥ በቡንደስሊጋው በጣም ጥሩ ጊዜን ያሳለፈ ይገኛል 27 ግቦችን አስቆጥሯል የቡንደስሊጋው ካፕቴን ግባስ ቆጣሪ ነው ከዛው ጨማሪም 31 ግቦችን በሁሉም ውድድሮች ላይ አስቆጥሯል ነገር ግን ያ በቂ እንዳልሆነ ለባየር ሙኒክ እየተመለከተን እንገኛለን ብዙ ጥያቄዎችን እየተነሱበት ይገኛሉ ከላዚዮ ጋር በተያዘ ባየር ሙኒክ 1-0 አሸንፏል በመጀመሪያው ጨዋታ ነገር ግን አሁን በወደ ጀርመን አቅንቶ ባደረጋቸው የመጨረሻው ጨዋታዎች سنመለከት አንድም ጨዋታ ማሸነፍ አልቻለም ስለዚህ በጀርመን ባሊያንዝ አሬናም ያደረገው ጨዋታ ዛሬ ምሽት 5 ሰዓት ላይ በላዚዮ በኩል ማሸነፍ ይችላል ወደ ቀጣይ ዙር ያልፋሉ የሚለው የሚጠበቅ ነው 13 ጨዋታዎችን በጥሎ ማለፍ ጨዋታዎች በአውሮፓ ውድድሮች ላይ ላዚዮ የመጀመሪያ ጨዋታዎችን አሸንፎ በመልሱ ጨዋታዎች እንግዲህ አንድ ጊዜ ብቻ ነው የተሸነፈው 12ቱን ወደ ቀጣዩ ዙር ማለፍ የቻለባቸው አጋጣሚዎች አሉ ስለዚህ እድሎች አሁንም በሁለቱም ቡድኖች መካከል ሰፊ እድል እንዳላቸው በተለይ ደግሞ ከሜዳው ውጪ ግብ አስቆጠረ የሚለው ግ የለም ሌሎችም የሚነሱ ጉዳዮች አሉ ከፒኤስጂ እና ከሪያል ሶሲዳድ ጋር በተያዘ በተመሳሳይ ምሽት 5 ሰዓት የሚደረገው ጨዋታ ነው የመጀመሪያው ጨዋታ ኬሊያን ኤምባፔ እንዲሁ በጨዋታው ላይ ባስቆጠራት ግብ ባርኮልም ሌላ ግብ አስቆጥሮ ጨዋታው 2-0 በሆነ ውጤት በፓሪስ ሰን ዠርሜን አሸናፊነት መጠናቀቁ ይታወቃል ሪያል ሶሲዳድን የሚገጥምበት ጨዋታ ምሽት 5 ሰዓት ላይ ይደረጋል ተጠባቂ ጨዋታዎች ናቸው እነዚህ ከዚሁ ከጨዋታዎች ጋር በተያያዘ ዛሬ የሚጠበቁ ጨዋታዎች መካከል በኤያ ቻምፒየንስ ሊግ ቀደም አላሰር ተሸነፈ ስንል ነበር አሊላልና አሊታድ የነ ኔይማር እንዲሁ ደግሞ የነ ካረም ቤንዜማ ቡድን በተቃራኒ የሚጫወቱበት የኤያ ቻምፒየንስ ሊግ ጨዋታ ዛሬ ምሽት 3 ሰዓት ላይ ይደረጋል ተጠባቂ መራገብ ነው ሁለቱ ቡድኖች እርስ በርስ የተገናኙበት ጨዋታ እንደሆነ ማንሳት ይቻላል በዚህ ወደ አጫጭር ጉዳዮቻችን እንለፍና እናጠናቀቃለን ከያዝናቸው ጉዳዮች መካከል አንደኛው ስለ ሪያል ማድሪድ እናነሳለን ሪያል ማድሪድ በላሊጋው ላይ በሳምንቱ መጨረሻ ቫለንሲያን ገጥሞ ነበር ሜስታያ ላይ ተደረገ ጨዋታ ነበር በዚህ ጨዋታ ላይ 2-2 የተጠናቀቀ ጨዋታ ነበር ነገር ግን ብዙ ዝግቦች ነበሩት በተለይ መምጨረሻ ደቂቃ ላይ ጁድ ቤሊንጋም ግብ አስቆጥሮ ነገር ግን ዳኛው ገና ኳሷ ብሬም ዲያዝ ኳሷን በሚያሻመበት ሰዓት ላይ ዳኛው ፊሽካቸውን አሰምቶ ነበር ያ ደግሞ ብዙ ዝግብን ሲያስነሳ ተመልክተን ነበር ከዛ በኋላ ውዝግቦቹ መካከለ ደግሞ የጁድ ቤሊንጋም ቀይ ካርድ ነበር ጁድ ቤሊንጋም ቀይ ካርድ ከተመለከተ በኋላ ብዙ ጥያቄዎች ሲነሱ ነበር በጣም አግሬሲቭ ሆኖ ወይም ደግሞ አይል ቀላቅሎ ዳኛውን ሲያናገር ነበር በሚል ዳኛው በቀይ ካርድ አስወጥቶታል አልቢትሩ ጀሱስ ጌል ማንዛኖ ይባላሉ ኒ አልቢትር በቀይ ካርድ ካስወጡት በኋላ አሁን ሪያል ማድሪድ ይግባይ ለመጠየቅ እንዳሰበ የተነገረ ይገኛል በርግጥ ተጫዋቹ የውድድር አመቱ የሪያል ማድሪድ ምልክት ትልቅም ተጫዋች እንደሆነ እየተመለከተን እንገኛለን በቀጣይ ይግባኙ ተቀባይነት ያገኛሉ የሚለው የሚጠበቅ ነው ምክንያቱም ደግሞ ያን ያክል በጣም መጥፎ ቃላትን አልተናገረም በሚል የሚነሱ ጉዳዮች አሉ አሁን በቀጣይ የሪያል ማድሪድ ሰዎች ምስሎችን አስደግፈው ለሊጋ አስተዳደር ጥያቄያቸውን ያቀርባሉ ተብሎ ይጠበቃል አንደኛው ጉዳይ ነው እርግጥ ኳስ አስተሻማ ጀምሮ ብዙ የሪያል ማድሪድም የቫለንሲያ ተጫዋቾች ትኩረታቸው ጨዋታቸው ላይ ነበር ክርስቲያን ማስኩዌራ ለምሳሌ የቫለንሲያው ተከላካይ ግብ መቆጠሯን አምኖ ሲበሳጭ ነበር ዳኛው ግን ገና ኳሷ ከእግሩ ሳትወጣ ብሬም ዲያዝ ሳያሻማው በፊት ነበር ፊሽካቸውን ማሰማት የጀመሩት ብዙ ዝግብ የፈጠረ አጋጣሚ እንደነበረ ተመልክተናል በቀጣይም የሚጠበቅ ነው የሚሆነው ከባርሴሎና ጋር በተያያዘ አንድ ሁለት ጉዳዮችን ላንሳ ፔድሪን በተመለከተ የሚነሱ ጉዳዮች አሉ በጉዳት እንዲሁም ፍራንኪ ዲዮንግም ሁለቱ ተጫዋቾች በሳምንቱ መጨረሻ ባርሴሎና ከአትሌቲክ ቢልባኦ ጋር ባደረገው ጨዋታ በጉዳት ከሜዳ ባቸው ጥት ያጠናቀቀው ጨዋታው በጉዳት ከሜዳ ወጥቶ ነበር በቀጣይ ወር ድረስ ከሜዳ እንደሚርቁ የተለያዩ ዘገባዎች ወጥቷል ከባርሴሎና በኩል ሌላኛው ጉዳይ አሰልጣኝ ጋር ጉዳይ ነው ባርሴሎና ቤት የሚነሳው ከዴኮ ጋር በተያዘ የስፖርቲንግ ዳይሬክተር ነው በዚህ አላፊነቱ ደግሞ ብዙ ውዝግቦች አሉ ነገር ግን አሁን ቀጣይ አሰልጣኝን ለመሾም ስራዎችን እየሰራ ይገኛል ከነዚህ ያሰልጣኝ እጩዎች መካከል ደግሞ የቀድሞ የባርሴሎና አሰልጣኝ ሉዊስ ኤንሪኬ በእጩነት ይጠቀሳሉ ተብሏል የሚጠበቅ ጉዳይ ነው ሉዊስ ኤንሪኬን በተመለከተ ባርሴሎናን ባሰልጣኝነት ይረከባሉ የሚለው ትልቁ ጥያቄ ነው በፒኤስጂ ቤት ያለውን ኮንትራክት አጠናቆ ባርሴሎናን መረከብ የሚችልበት እድል ካለ በቀጣይ የሚጠበቅ ነው በባርሴሎና ታሪክ በጣም
مرت جيزين وين بتأم تسكتها ما جيزين كاسر لفه أصل تاني وش مكاكل عندنا بتجوعش النت ما صار فلما مثلاً كبيب جارديولا جار ينبرون كويت عصرنا نت أتصرف بمشان ف متأني وين بمتون ياسن ناسلو سباست دس بمتون جواتوتشن يليسين ريكي بودن عشان فون ليه مالت رقمو كان دمتو سامانيان دي جواتوتش عند متو سلاسة سنمنتون ماشان فشولا ليسوسي يوشوان عشان فبتامت بتام يميت أكسلت أمسنو بيب جارديولا سن ملكة رقمو باتقالي سبالت بمتو ماشان في درشان برو كولت سمت كولت شي أسرولت بنبرو ببارسلنا يود درامت بأصال فباتشو جيزيات لي ليسين ريكي بزار رجاة لك أصلت عندونا بتلا يوكلاوتش أصيتوال بس بين بيري بودنم بتام وقت أمي بالو تجواتو تشنج أمر بمياز ترو جيزين سياسة لفندة ملكاتنو الناس توصلن ليسين ريكي يبارسلنا كانت أصلت عنيوي يونا لوي ميلو ميت أبقنو برغت بيكو كليسين ريكي بتش أماري يارتنا الوصلت عن ميكيال أرتيتا كزاوتش أماري ن روبرت ديزربي ميغيل ألميرون يا سبورتينغ ليزبون واسلتان ليلوچم اسلطانيوچ بزي علافينت لا يتكسالو سلازي قطاي يا بارسلونان علافينت مان يركبال ليميلو يميطبق گوداي نو يا جافي ملكك اسقدمو يفا كاترگ جمرو بتلك درجه ايسنسو كالو گوداوچ مكاكل اندنيو نو مالت يچالال بارسلونا بتام ووت اورد است يگنيال لمثالي ترانتنا عند استيت سيسات جيرارد بيكي كرمي بارسلونا تجواتش سمتانو نبر بارسلونا بيت بتالي دقمو بزو ما يتبقو نغروچن يتملكتن النقين يضن بارسلونا سووش وين مأمراروش يالون يتمك قبلنا ما منع لباچوس لكلبوك اتاقيزي ما ساب ينور باچوال يالون نغرتك قبلو اهونم دقافيوچن لما تالل ويم دقافيوچن لما مونياتي موكرالو كميانا سواتشو قدهوش مكاك لمسادي وانچ آنام تالن چامپیونز لیگن لالیگون ماشان دفن چلالن لالو نگرگن آن بادلو اود در آن بادلو گنزب آکم بارسلونا ینن نیاسا کال مالت یه مایتام نو بمیل یان سوا سواله برگتم تکرن یاسا وچن انسطول به لامیسیالی تکرات مادگاله بن یه اوتاچین یا بوده لی بزو مینه سونا گرو چالو سون یه لامیسیان اتکاله دگتو بزو مامت آتان آدل بن بمیل یان سال کرن مارید بارسلونا به سمتنات بوچرک اتلا یه گنیل که زبط چماری اصران دیچ آتوش نمیکارد که جیرونا ولتن یاد رجاله که میگنیو جیرونا دگمو بانده تب آنسونه میتگنیوس که راسمس خویلون گارو بتیازم یه متعلنت ایا که الله راسمس خویلون و منچستر یونایتد به کربو جواتوش لی بدم ود آقام یاسایی یه یونایتد و سینت جواتش نتون یاسایی نبره ولی فوچ جواتوش لیگن به گذاشتن نبرم سوس جواتوش چهل فوتال سیبان نبرس کان به منچستر دربی لاین نبرم که فورست گری نبرم جواتا آل فوتال به کدای کند جواتا رفت واده که ودمیدیم مل سال تبلو يتبقال كاتليتس غار بتيازه يا ايتيوبيا اتليتس فيدريشن يفهم الرغو مرجال ترانتنا كاقبابل غار بتيازه زاري ميتطبقو مرحا غبروچ አሉ አጠጋላይ ግን ከቡርኑ ጋር በትያዘ በ19ኛው የዓለም አትሌቲክስ ሻምፒዮና ላይ የኢትዮጵያ ያለው ቡድን የነበረው ቆይታ ምን ነበር የሚለውን ለመልከት እንሞክራለን በግላስኮ ስኮትላንድ የተደረገው ውድድር ነበር በዚህ ውድድር ላይ ኢትዮጵያ እንግዲህ ሁለት የወርቅ ሜዳሊያዎችን አግኝታለች ጽጌ ድጉማ በ800 ሜትር እንዲሁም ደግሞ ፍሬዌይኑ ኃይሉ በ1500 ሜትር ሴቶች የወርቅ ሜዳሊያ ለኢትዮጵያ ያስገኙ አትሌቶች ናቸው ጉዳፍ ጸጌ በጣም በጠባብ ልዩነት በ3000 ሜትር ውድድር ላይ የሁለተኛ ደረጃን ይዛ አጠናቃለች ሰለሞን ባረጋ ደግሞ በ3000 ሜትር ውድድር ላይ የሶስተኛ ደረጃን ይዞ የናስ ሜዳሊያን ለኢትዮጵያ አስገኝቷል ኢትዮጵያ በአጠቃላይ በውድድሩ ላይ ሁለት ወርቅ አንድ ብር እንዲሁም ያንደ ናስ ሜዳሊያ በማግኘት ከአፍሪካ በቀዳሚነት አጠናቃለች ከዓለም ደግሞ አምስተኛ ደረጃን ይዛ ከእንግሊዝ ጋር አምስተኛ ደረጃን ተጋርታ አጠናቃለች በዚህ ውድድር ላይ አብታም አለሙ ለምሳሌ በ500 ሜትር ውድድር ላይ በይቅርታ በ800 ሜትር ውድድር ላይ አምስተኛ ደረጃን ይዛ ያጠናቀቀችው ድርቤ ወልተጂ እንዲሁም ብርቅ ያየለውም በዚህ በ1500 ሜትር ውድድር አምስተኛና ዘጠነኛን በመያዝ ደረጃን ይዘው አጠናቀዋል ለምለም አይሉ ስድስተኛ እንዲሁም ደግሞ ሂሩት መሸሻ ሰባተኛ በመሆን ያጠናቀቁበት የ3000 ሜትር ውድድር ይተከሳል ጌትነት ዋለ በወንዶች የ3000 ሜትር ውድድር ላይ አራተኛ ደረጃን ይዞ አጠናቀዋል እንዲህ ያለን ተሳታፊ አትሌቶች የነበራቸው አጠቃላይ ጉዞን ቆይታንም ማንሳት እንችላለን በአጠቃላይ ግን የኢትዮጵያ ቆይታ በ19ኛው የዓለም አትሌቲክስ ሻምፒዮና ላይ በጣም ጥሩ የሚባል እንደነበር ማንሳት ይቻላል ዛሬ ቀን 6 ሰዓት ላይ እዚው አዲስ አበባ ይደርሳሉ ተብሎ ይጠበቃል በዚህም አቀባበል መርሃ ግብሩ በስፋት ይኖራል ከዛ በተጨማሪ 8 ሰዓት ላይም የሽልማት መርሃ ግብር ይከናወናል የኢትዮጵያ አትሌቲክስ ፌዴሬሽን መረጃውን እንዳደረሰን ከሆነ
بزي بعالم أتلتيكس شامبيون على بيتشارد لم نزينة مرح جبرو يشل مات مرح جبرون يميكاتته كزوج ماري يافريقيا غرق وراج وددرلي بتونسيا هما مات يترجعون وددر ناسو سالم بزام يتساتا فاتلتو تشي ما برتا تشل مات يبركة تلاشون يميت أبغناو ك متقالي كوي تاچو كسكيت تاچو غار بتيادة لكت وددرم بتهلي دعمو كت أمي متاو أولمبي باريس أولمبيك بكرم تو يدر قال بزي أولمبيك وددرلي ኢትዮጵያውያን አትሌቶች የበለጠ በጣም በስኬት እንዲያብቡ ለማድረግ እንደዚህ አይነት ሽልማት መርሃ ግብሮች ማበረታታት በጣም አስፈላጊ ነው የሚጠበቁ መርሃ ግብሮች ናቸው ከዚህ ውጪ ወዳሉ ጉዳዮች ለለፍና ኢትዮጵያ ቡና ጋር በተያዘ አንድ ጉዳይ ላንሳ ኢትዮጵያ ቡና ትናንትና ሰንታየው ወለጨን ማስፈረሙን ይፋ አድርጓል 26 በ ኢትዮ ኤሌክትሪክ ከ15 አመት በታች ቡድን ውስጥ ተጫውቷል ከዛው ተጨማሪ 27 አጋማሽ ድረስ ደግሞ በኢትዮ ኤሌክትሪክ ዛው ከ17 አመት በታች ቡድን ውስጥ የተጫወተ ተጫዋች ነው በአጠቃላይ በኢትዮ ኤሌክትሪክ የታዳጊ ቡድን ውስጥ ያለፈ ቡድን ነው ተጫዋች ነው ከ2007 እስከ 2015 ደግሞ ኢትዮ ኤሌክትሪክን በዋናው ቡድን ደረጃ አገልግሏል ሀዲያ ሳናን 2016 ግማሽ አመት ድረስ በሀዲያ ሳና ካሳለፈ በኋላ አሁን የውድድሩ አመት አጋማሽ ላይ ክለቡን ለቋል የማል ስፍራ ተጫዋች ነው እንግዲህ በአጠቃላይ በኢትዮጵያ ቡና እስከ 2017 መጨረሻ በሚቆይ ነው የሚሆነው ኢትዮጵያ ቡና እንግዲህ በአማካይ ስፍራ ላይ ጥሩ ግልጋሎት ይሰጣል ተብሎ ይጠበቃል በሁለተኛው ዙር የኢትዮጵያ ፕሪሚየር ሊግ ላይ የሁለተኛው ዙር የኢትዮጵያ ፕሪሚየር ሊግን ኢትዮጵያ ቡና እንግዲህ በጣም በቅርብ ጨዋታዎች ላይ በተለይ ደግሞ ጥሩ ውጤት እያስመዘገበ በጥሩ ውጤት ላይ ያለ ቡድን እንደሆነ መንሳት ይቻላል በደረጃ ሰንጠረዡ አሁን ኢትዮጵያ ቡና ስንመለከተው አራተኛ ደረጃ ላይ ነው የሚገኘው ከነ ቅዱስ ጊዮርጊስ መቻልና ኢትዮጵያ ንግድ ባንክ በመከተል ተቀምጧል በአጠቃላይ ባደረጋቸው የ16 ሳምንት መርሃ ግብሮች ላይ 29 ነጥቦችን ሰብስቧል ባለፉት 5 ጨዋታዎች ካደረጋቸው ጨዋታዎችም አንድም ሽንፈት አልገጠመውም ከዛው ጨማሪ በአንድ ጨዋታ ብቻ ነው አቸውጣው ሌሎቹን ማሸነፍ ችሏል ጥሩ ጥሩ ተጫዋቾች እንዳሉትም በደንብ በስፋት ያሳየ የሚገኝ ቡድን ነው ከኢትዮጵያ ቡና ጋር በተያያዘ